በተለምዶ ባጃጅ ብለን የምንጠራቸው ባለ 3 እግር ተሽከርካሪዎች በከተማችን አንዳንድ ክፍለ ከተሞች በተለይም የጋራ መኖሪያ ቤቶች በብዛት በሚገኙባቸው አካባቢዎች የህዝብ ትራንስፖርት አገልግሎት በመስጠት ያበረከቱት ያለው አስተዋጽኦ ቀላል የሚባል አይደለም። ይሁን እንጂ ቁጥራቸው ጥቂት የማይባሉ የባጃጅ አሽከርካሪዎች ከሰነ ምግባርና ከመንገድ ትራፊክ ደንብ ውጪ በማሽከርከር አደጋ እንዲከሰትና ፍሰቱን በማጨናነቅ ትርምስ እንዲፈጠር ያደረጉ ይገኛሉ። የባጃጅ እንቅስቃሴ ከሚበዛባቸው ክፍለ ከተሞች አንዱ የንፋስል ክላፍቶ ክፍለ ከተማ ነው። የክፍለ ከተማው ትራፊክ ፖሊሶች ሰሞኑን በባጃጅ ተሽከርካሪዎች ላይ የተጠናከረ ቁጥጥር በማድረግ እርምጃ እየወሰዱ ይገኛሉ። በዚህ ዙሪያ ያዘጋጀነው መሰናዶ ይዘን ቀርበናል። አብራችሁን ቆዩ። ከበላችሁ ከጧትንዱ ካደዛሽ እስካልቆርቀን እናሽከክክ በንፋስ ስልክ ላፍቶ ክፍለ ከተማ ጎፋ ሃና ማርያም ጀሞና ኃይሌ ጋርመንት ተብለው የሚጠሩት አካባቢዎች የባለ 3 እግር ተሽከርካሪ እንቅስቃሴ የሚበዛባቸው አካባቢዎች ናቸው። በእነዚህ አካባቢዎች የሚፈጸሙ የደንብ መተላለፍ ጥፋቶች ለትራፊክ ፍሰት መጨናነቅና ለአደጋ መንስኤ ከመሆናቸው ጋር ተያይዞ ሳይቃጠል በቅጠል እንዲሉ ቁጥጥሩ ጠንከር ብሎ ቀጥሏል። እዚያውን ግቢ ውስጥ እንደሚታየው ከ200 በላይ ወይም ከ200 ያላነሱ ባጃጆች በህግ ጥላ ስር ተሰብስበው ነው የሚገኙት። በተለያየ ጥፋት ላይ ነው የተገኙት። እነዚህ ባጃጆች በርካታ ጥፋታቸው በአንድ ታርጋ የማሽከርከር፣ አለመንጃ ፍቃድ ማሽከርከር፣ ትርፍ ጭኖ ማሽከርከርና እንዲሁም የተደመሰሰ ታርጋ፣ የተቆረጠ ታርጋ ይዘው የሚያሽከረክሩ በርካታ የባጃጅ አሽከርካሪዎች አሉ። ከ15 ያላነሰ ፈጽሞ መንጃ ፍቃድ ሳይኖራቸው የሚያሽከረክሩ ነው የተገኙት። እንዲሁም ደግሞ ከደረጃና ከምድባቸው ውጪም ሲያሽከረክሩ የተገኙ በርካታ ባጃጅ አሽከርካሪዎች አሉ። አሁን እነዚህን ባጃጅ አሽከርካሪዎች ወደ ህግ መስመር ለማስያዝ ነው አሁን አባሉም እየተረባረበ ጥረት ያደረገው። ባጃጆች ከሚበዙባቸው ቦታዎች መካከል ወደ ጀሞ አካባቢ ሄደን ያለውን ሁኔታ ለመቃኘት ሞከረን። በርግጥም ያለውን ትርምስ ታዘብን። በጥፋት የተያዙ አሽከርካሪዎችንም አናገርን። ትራፊክ ፖሊስም ስለ ሁኔታው አስረዳን። ዙሪያውን የኛ ክፍለ ከተማ እንደሚታወቀው እዚህ ጋም ኃይሌ ጋርመንትም ወደ ሃናም በጣም በርካታ የሆነ የባጃጅ ትራንስፖርት ነው ያለበት። እንቅስቃሴያቸው እጅግ በጣም ውስብስብ ነው። በዚህ ክፍለ ከተማ ያለው ውስብስብ ያለ የትራንስፖርት አገልግሎት ነው የሚውለው። ምንድነው በዋናነት ትልቁና ዋነኛ መንገድ ይዘጋሉ። መንገድ በጣም ነው ደራርቦ የሚዘጉት። መንገዶችም በትንሽ ደቂቃ ሙሉ በሙሉ የሚዘጉበት ሁኔታ ነው ያለው። በዛው ልክ ደግሞ ትርፍ የሚጫንበት ሁኔታ፣ አንድ ጊዜ ተከሰው ለረጅም ሰዓት የማይከፍሉበት ሁኔታ፣ ያለ ደረጃ እነሱ መሽከርከር ያለባቸው በታክሲ አንድ ነው፣ በህዝብና በደረቅ ነው የሚያሽከረክሩት። በጣም አስቸጋሪ የትራንስፖርት አገልግሎት ነው የሚሰጡት። እኔ አጋጣሚ ሆኖ ከቅርብ ቀን በፊት ተከስሼ ነበረ። ክስ ወረቀቱ ገና አንድ ቀን የሁለት ቀን ያለፈበት እና አሁን ያው ለሌላ ክስ ዳርጎኝ ነው ወደዚህ ልመጣ የቻልኩበት። ከአስር ቀን በኋላ ያው እንደሚያስከስስ ነው እኔም የማውቀው ማለት ነው። በእርግጥ 10 ቀኑ ጨርሼ ያው አንድ ቀን ሁለት ቀን አልፈዋል። ያው እኔ አሁን ጥፋቴ ከዛ ከጀሞ ለአፍቶ ወራይ ሳወርድ መኪና ቁሟል። ከዛ ደርቤ ቁሜ እየወረድኩ ነበር ወራጅ። ትራፊክ መጣና ያዘኝ። ሲያየው ክስ ወረቀቱ 9 ቀን አልፎታል። በዛ አሁን ታሰርኩኝ መጣሁ እኔ። ያው የተከለከለ ቦታ ቁሜ ነው ያዘኝ። ክስ ወረቀቱ እርግጥ አንዱ አልፎታል። የገቢ ባጃጅ ነው የምሰራው። በቃ መክፈል ስላልቻልኩኝ ነው እንጂ ከፍዬ ቢይዘው ለራሱ እንደ መታወቂያና እንደ እንትን የሚያገለግለኝ መንጃ ፍቃዱ ነው። ግን ያው የገቢ ባጃጅ ገቢ በሳምንት የምከፍለው አለ፣ በኪራይ የምንስለው አልቻልኩም። ለዛ ነው እስካሁን ያቆየሁት። የተከለከለ ቦታ ደግሞ ከታች ጀምሮ ምንም መቆሚያ ቦታ ሳጣ አማራጭ ሳጣ ነው እዚህ መጥቼ። ልክ መኪና ጫፍ ላይ ነው የቆምኩት። የተከለከለ ቦታ ነው፣ ጫፍ ላይ መኪናው ቆሟል። ከዛ ቆምኩኝ። ያው ያዘው ሲባል ያዝኩት፣ መንጃ ፍቃድ ሰጠው። ክስ ቻርጅ ነው ግን ጀሞ መስመር እንደምታየው በአጠቃላይ ማለት ነው ባጃጁም ስነ ስርዓት የለውም። በእርግጥ
እዚህ ጋር ይሆናል ተብሎ የተሰጠን ቦታ የለም እናልባት መጫኛ ከመጫኛ ጋር በስተቀር ማለት ነው መጫኛ ጋር በርግጥ ይው ለዛውም እንደምታያት ሷ ግማሽዋ ታጥራለች ውስጥ ላይ ማለት ነው እዚህ ላይ የኬንቴሪ ታክሲ አለ ሃይገሮች አሉ ባጃጁ ብዛት ነው ያለው ከላይ ደግሞ ከፉሪ ጭና ስትመጣ ማውረጃ ቦታ እንግዲህ ምልክቷ ነች ያለች እዚሽ ጋር ማለት ነው ከምልክቷ በላይ ላይ ወጣ እስከምደርስ እስከመስታወት ድረስ መኪና እንግዲህ ያው የሚውል መኪና ማለት ነው አዳዎች አሉ እዚህ የሚሰሩ የቤት መኪኖች አሉ አጠቃላይ እንግዲህ ከምልክቷ ጀምሮ እስከ ላይ ይቆማሉ ታክሲውን ከላይ ጭኖ የሚመጣው መርካቶ የሚጭነው ከኬንቴሪ የሚመጣው አጠቃላይ በዚህ የሚስተናገደው መኪናውም ደርቦ ይቆማል አንተ የቱ ጋር ነው የምታወርደው ሰው ደግሞ አሳልፈ ስትወስደው ጩኸቱ መከራ ነው አሳልፈ ደግሞ ላይ ቦታው ሳደርስ እንድታወርደው አይፈቅድልህም ግዴታ ወደ ሳይሆን ሳትሆን ምልክቷ ትራፊኩ እያሯረጠ ምልክቷን እያየ ምልክቷ ጋር ከተመቸ ታወራለህ ካልተመቸ ደግሞ ይዘህ ልትሻገር ትችላለህ ወደ ማዶ ትክክለኛ ቦታ የሚሰጥህ ቦታ የለም የወገንደም ከንቱ እንዳይፈር የባጃጅ አሽከርካሪዎቹ የተከለከለ ቦታ የምንቆመው ቦታ ስላጣን ነው ቢሉም ትራፊክ ፖሊስ በበኩሉ ለሌሎች ተለይቶ የተሰጠ ቦታ የለም ይላል። ይሄ ምክንያት ነው። ምልክቱ ለባጃጅ ብቻ አይደለም፣ ምልክቱ ለታክሲ ብቻ አይደለም፣ ምልክቱ ለቤት መኪና ብቻ አይደለም። ሙሉ በሙሉ ነው ምልክቱ የሚከለከለው። የቤት አውቶሞቢሎችም ወደ ኋላ ነው ቆመው ማውረድ ያለባቸው፣ ታክሲዎችም ወደ ኋላ ነው ቆመው ያወርዱ። እነሱ ልክ እንደነሱ ወደ ኋላ ሄደው ማውረድ ሲችሉ ምልክት ጋር ለዛውም ምልክቱን አልፎ አንድ ወይ ሁለት አይደለም በሶስት ረድፍ ነው ደርበው የሚዘጉት። ይሄ አሁን ከቦታ የለንም በሚል ለሌላ ለታክሲ ለብቻ የተሰጠው ቦታ የለም፣ ለቤት አውቶሞቢል ለብቻ የተሰጠው የለም፣ ለነሱም ለብቻ የሚሰጣቸው ምክንያት ምንም ነገር የለም። እነሱም እንደማንኛውም አሽከርካሪ ታክሲዎች ልክ እንደሚያወርዱት ሳይደርቡ አንድ ቦታ ላይ ማውረድ ይችላል እንጂ ይሄ ነው። ወደ ኋላ እኮ ሰፊ ቦታ አለ። እስከ መስታወት ፋብሪካ ድረስ እጅግ በጣም ብዙ ሰፊ ቦታዎች አሉ። እዛ ጋር ማውረድ ይችላል። ስለዚህ ይሄንን ሜትር መጠቀም አለባቸው እንጂ ቦታ ግድ ካልተሰጠን ብሎ ሄዶ እየደረቡ መንገድ መስጋት ስለማይቻልና ስለማያስከስሳቸው ይሄን ነገር እነሱ ግንዛቤ ሊይዙ ይገባል። የምንሰራበት መስመር ስላልተሰጠን በአንድ ቦታ ላይ መሰባሰባችን ለተለያዩ ጥፋቶች መዳረጋችንና ትርምስ ለመፍጠራችን ምክንያት ሆኗል ይላሉ አሽከርካሪዎቹ። ፖሊስም ምላሻለው። በባጃጅ የሚስተዳደሩ ብዙ የህብረተሰብ ክፍሎች አሉ። እኔም አንዱ አካል ነኝ። ልጆች እናስተዳድርበታለን ይሄ ነገር እና ሆኖም ወይ የትራፊክ ጽፈት ቤቱ መስመር ሰጥቶ በመስመር እንድንሰራ ህጋዊ አርጉን እንድንንቀሳቀስ ማድረግ መቻል ቢችል፣ ሌላኛው ደግሞ ያው በአሽከርካሪ በኩል ደግሞ አንደኛ መስመር ቢጠብቅ፣ ሁለተኛ ደግሞ ያው ክሱን በአግባቡ ቢከፍል። መስመር የለንም የሚባለው መስመር በፊት ጊዜ ሰጪ ክፍል የሰጠበት ሁኔታ ነበር የነበረው። አሁን ግን ያ ተከልክሏል። አንደኛ ምልክቱም በከተማ ባጃጅ በትንሹ የመውደቅ አደጋ ያዳር ይጋለጣሉ። በከባድ መኪና በነፋስ የሚወድቁበት ሁኔታዎች በጣም በርካታ ነው። በተለይ እዚህ ኃይሌ ጋርመንት አካባቢ በሚባለው እዚህ አካባቢ ላይ በከባድ መኪና ነው እየወደቁና ከፍተኛ ጉዳት እየደረሰባቸው ያለው። ከተማ ውስጥ ሳይሆን እነሱ በዚህ ሰዓት አይነተኛ የትራንስፖርት አገልግሎት እየሰጡ ነው። ነገር ግን አገልግሎት የሚሰጡት ውስጥ ለውስጥ ቢሆን ለእነሱ የተሻለ ነገር ነው የሚሆነው። ከሚያገኙት አደጋ ውስጥ የሚገቡት እየባሰ ነው በአሁን ሰዓት እና ያለው። እኛ ሳንሆን ይህን ሰጪ የሌላ ሰጪ አካል ነው። እኛ በተሰጠው ልክ ነው እንግዲህ የምናስተናግደው። ነገር ግን እነሱ እንደ ማንኛውም ከዚህ ተነስተን ለምንድን ነው ጀርመን ማንሄደው፣ ከዚህ ተነስተን ለምን ቄራ እንሄድም በዋናው መንገድ ላይ ማለት ነው። ይሄ ደግሞ የከፋ አደጋ ነው የሚደርሰው እና ይህን እነሱም ቢገነዘቡ የተሻለ ነገር ነው። የሚደርስባቸውን አደጋዎች እያዩ ነው። በአደጋው ልክ እየበላን እንሙት አይነት ነገር ካልሆነ በስተቀር ውስጥ ለውስጥ ሰው አሁን በጣም ብዙ ኮንዶሚኒየሞች ክፍለ ከተማችን ላይ ያሉ ውስጥ ለውስጥ ወደ ከቤቱ ወጥቶ በባጃጅ ተሳፍሮ የሚመጣበት ማዕት ነገር አለ። እነሱም ይህንን ልብ ቢሉ ይህንን ቢገነዘቡ የተሻለ ነገር ነው የሚሆነው። ውስጥ ለውስጥ ብንሰራ እኛ አዋጭ ነን። ምንም ቢሆን ውስጥ ብንሰራ ይህን ገንዘብ አናጣም የሚለውን ነገር ቢወስዱ የተሻለ ነገር ነው እና ዋና መንገዱ ለአደጋ እኛን ያጋልጠናል፣ ለወደፊት ቀጣይ ራዕይ ያለን ቢሉ የተሻለ ነገር ነው ብዬ ነው ማስበው። የክስ ወረቀት ይዘን 10 ቀን ሳያልፈው በድጋሚ ተይዘን ባጃጃችን እየታሰረብን ነው ይላሉ አሽከርካሪዎቹ። ለመሆኑ የክስ ወረቀት ለምን ያህል ጊዜ ሳይከፈል ሊቆይ ይችላል ስንል ጠየቅን። በምን ጥፋት እንደተያዝን ስንጠይቅም ትራፊክ ፖሊስ ተገቢውን ምላሽ አይሰጠንም የሚል ቅሬታ አላቸው የባጃጅ ሾፌሮቹ። አዲሱ በተቋቋመው በወጣው ደንብ 10 ቀን ተከሶ አንድ ሰው 10 ቀን
ከፍሎ መምጣት መቻል አለበት የሚል በአዲሱ በተሻሻለው ደንብ መሰረት 10 ቀን ይቆያል። ነገር ግን ጥፋት ሳያጠፋ 10 ቀን ውስጥ መቆየት መቻል አለበት። ከዛ በኋላ ግን ወለድ እንዳለው የሚታወቅ ጉዳይ ነው። ከ10 ቀን በኋላ ወለድ አለው። የኛም የመንጃ ፈቃድ መመለሻ ከፍሎ ከመጣ በኋላ ጊዜ ያለፈ ከሆነ መልሶ ድጋሚ ሄዶ ተቀጥ ወለዱን ተቀጥቶ ሳይመጣ ማያወጣበት ሁኔታ ነው ያለውና በዋናነት የ10 ቀን ጊዜ ቆይታ ሲኖረው ምንም አይነት ጥፋት ሳያጠፋ ማለት ነው። ምንም አይነት ጥፋት ሳያጠፋ የ10 ቀን ጊዜ መቆየት ይችላል። ነገር ግን ጥፋት ካጠፋ ወዲያውኑ መንጃ ፈቃድ ስለሌለው ሰሌዳ መፈታት ስለማይችል ይቆማል ማለት ነው። ተሽከርካሪ ይቆምበታል ማለት ነው። ስለዚህ ግንዛቤ መያዝ መቻል አለበት። የ10 ቀን ጊዜ ግደብ አለኝ ብሎ ጥፋት ማጥፋት ከጥፋተኝነት አያድንም። ስለዚህ ህብረተሰቡ ይህንን ግንዛቤ መያዝ መቻል አለበት። ከሰረቀት ነበር ያስኩትኝ። ከዛ በኋላ አየው ትታስራላለች መጣሁ። በእርግጥ አሽከርካሪዎች ጋር እኛ ጋር በጣም ብዙ ጥፋት አለ። ጥፋታችን ምን አለ መሰለ፣ አንዳንዴ መንገድ የመዝጋት ነገር አለ። ይዘጋሉ፣ ዘግተው ይጭናሉ። አንዳንዴ እንደዚህ ትራፊክ ሲያዩ የመረጡ ነገር አለ። ያ የራሳችን ጥፋት ነው እያለ የእነሱ ጥፋት ደግሞ ምን አለ መሰለ፣ ይይዙሃል። ኖርማል ቦታ ላይ ቆመ፣ ለምሳሌ ከምልክት በታች የሆነ ግማሽ ባጃጅ ቆማል አይደለ? ከምልክት በታች ግማሽ ባጃጅ ቆሞ ሁሉንም አንድ ላይ ይቀበላሉ። ይከሳል። ምን አጥፍቼ መስለው፣ ምንም እናውቀው ነገር የለም ነው የሚሉ። ትክክል አይደለም፣ ትክክለኛ መረጃም አይደለም። የሰው ልጆች እንደ ማንኛውም አሽከርካሪ ነው፣ የኃላፊዎችም የሚሰጠው እንደ ማንኛውም አሽከርካሪ ነው የሚታዩት። በአጋጣሚ የሆነ በፊት ጊዜ ስብሰባዎች በሚኖሩበት ሰዓትና ስብሰባ ከኮቪድ በፊት ከዛሬ 6 ወር በፊት ይህን ነገር አንዳንድ ቦታ ላይ ይነሳ ነበር። በፍጹም አባሎቻችንም ጠይቀናል። እንደ ማንኛውም እነሱ የሚያነሱት እንደ አሽከርካሪ አይሆንም፣ እንደ ታክሲ ሹፌር አይሆንም፣ ዝም ብሎ ነው እንካ ብሎ የሚሰጡን የሚል ነገር ነው የነበረው። ወርደን እኛ በተጨባጭም ከዚህ በፊትም በምናይበት ሰዓት በእንደዚህ አይነት መልኩ አይደለም። ቦታው ላይ ጥፋት እንደዚህ አጥፍተሃል ብሎ መጥሪያ የመስጠት ሁኔታው ነው እንጂ ያለው ያለ ጥፋቱ ሳይነገረው እንዴት ብሎ ሲወስዳል? ትራፊክ ፖሊስ ይሄን ነገር በሚገባ ሳይነግራቸው የሚከስ ከሆነ አሁንም ቢሮ ክፍት ነው፣ መጥቶ ማናገር የሚችሉበት ሁኔታ ነው ያለው። በመሰረቱ ማንኛውም ትራፊክ ፖሊስ ለአንድ አሽከርካሪ ጥፋት ሲያጠፋ ጥፋቱን ሳይነግር የሚቀጣበት አሰራርብ የለንም። እንደዚህ አይነት አሰራር የለንም። በትክክል እንዲህ አይነት ችግር ደርሶብኛል የሚል አሽከርካሪ ካለ መጥቶ ምክንያቱን የማጣራት ነገር እንሄዳለን። እኛ ግን አባሎቹን ስናሰማራ መጀመሪያ አንድን አሽከርካሪ አስቁመን ወታደራዊ ሰላምታ ሰጥተን ጥፋቱን ነግረን መንጃ ፍቃድ ተቀብለን መክሰስ ካለብን እንድንከስ፣ መምከር ማስተማር የሚገባንን እንድንመክር እንድናስተምር ነው። አሁን እዚህ ጋር አሽከርካሪዎች የሚያቀርቡት የ4 ወር 6 ወር ያለፈው ክስ ወረቀት ይዞ አስተምረኝ ምከረኝ የሚል ያጋጥማል። በአንድ ታርጋ እየሄደ አስተምረኝ ምከረኝ የሚል ያጋጥማል። እንዲሁም ደግሞ አሁን ከዚህ ከአየር ጤና ጀምሮ እስከ ለቡ መብራት ድረስ በሃይዌ ባጃጅ እንዲንቀሳቀስ አይፈቀድለትም። እዛ መሀል ላይ ሲገኙ እንደሚታወቀው ከባድ ተሽከርካሪ ነው የሚንቀሳቀሰው። እነሱ ደግሞ ተሽከርክቶ ነው የሚሄዱት፣ የአደጋ መንስኤ ናቸው። በእንደዚህ አይነት ጥፋት ላይ የአደጋ መንስኤ በሆኑ ጥፋቶች ላይ ሲገኙ አናስተምርም፣ አንምራቸውም። በቃ የሚደረገው ምንድን ነው? ትክክለኛ ያጠፋውን ጥፋት ካስረዳም በኋላ ተሽከርካሪ መቆም ካለበት ተሽከርካሪ ይቆማል፣ መጥሪያ መስጠት ካለበት መጥሪያ ይሰጣል። አሁን አያስተምሩንም ተብሎ የሚመጣው እንደዚህ አይነት ነገር ስለሆነ እንጂ ብዙሃኑን አሽከርካሪ ወጥቶ ማየትም ይቻላል። በየቦታው የሚመክሩ የሚያስተምሩ ግንዛቤ የሚሰጡ በርካታ ትራፊክ ፖሊሶች አሉ። ግን ሁሉንም አስተምሬ ሁሉንም መክሬ አልፋለሁ ማለት ደግሞ አይቻልም። ህግ እንዳይከበር ክፍተት ስለሚፈጥር ይሄ ነገር እውነት ጥፋት ሳይከስ ሳይነግር እርምጃ የሚወስድ ትራፊክ ፖሊስ ካለ ይህን የማስተካከያ እርምጃ እንወስዳለን፣ ግንዛቤም ለትራፊክ ፖሊሶቹ እንሰጣለን። ከበቶምን አርገው ጠበት እጅ ከቶ መሪ እንዳይደ ከሚገባው ፍጥነት በላይ ይጥልናል አደጋ። አሽከርካሪዎች እኛ በተለይ አሁን ባጃጅ ላይ ብዙ ነገር አለ። ምን አለ መሰል፣ ፍሬቻ የሌላቸው ባጃጆች አሉ። የአዟዟር ችግር፣ የአቋቋም ችግር፣ በፍሬሽ ልጆችም አሉ። እሱን ነገር ያዩ ብንቀጣ እኛ ችግር የለብንም። ይኸው ለምን ለኛ የራሳችን ህይወት ነው፣ ህይወት ጉዳይ ነው። ግን አሁን ላይ በጣም በዝቷል። አልፎ ምን አለ መሰለ፣ ያለ ደረጃ ለምሳሌ በህዝብ አንድ በአውቶ ምናምን አሉ። አልፎ አሁን ላይ እንኳ ሙሉ ለሙሉ እየቀረ ነው፣ ሁሉም እያወጣ ነው፣ እየሄደ እያወጣ ስለሆነ አሁን በፊት ነበር፣ አሁን ላይ እንኳ ብዙም የለም። እኛ ውስጥም ያሉ ችግር ባጃጅ ሹፌር የሆኑት ያለ መንጃ ፈቃድ የሚነዱትም አሉ፣ አንዋሽም። ደግሞ መንጃ ፈቃድ እያለውም ህዝብ አንድ ይዞ የሚያሽከረክሩም አሉ። ደግሞ ኪስ ወረቀቱም የቆየ ይዞ የሚሰሩት አሉ። እንደዚህ አይነት ችግር እናጋማለ። ባጃጅ ላይ ብቻል የሚሰጠው ነገር
ወይ መስመር ተሰጥተው ከዚህ ከዚህ ከስታልፉ እንደዚህ አይነት እንትና አለ በሚለው የሆነ ነገር ቢፈጠር ይሻላል። ጥፋትም በእኛም አለ። ጥፋት ከሶረቀት ከቀኑ በላይ እናሽከረክራለን። ህገወጥም ቦታ እንቆማለን። ደረበንም እንዞራለን። ጥፋትም አለ። አዎ እርግጥ አለ። ብዙ የሚያጠፋ ሁሉም ያጠፋል። ሁሉም ንጹህ ነው ሊባል አይችልም። የሚያጠፋም አለ። በአንዱ የተነሳ ሁሉም ይሰደባል። በቃ መኪናን ለመቅደም ጥረት የሚያደርግ ሰውም አለ። ቁሞ የሚያሳልፍም በዛው ልክ አለ። እና ያው አላ ቢያንስ 25% እንኳን አጥፊ ቢሆን በዛ የተነሳ 100% የመሰደብ እንትን አለው። እና ለዛ ነው ያው አላ ቸኩለን እንደርሳለን በሚል ነው መንገድ ላይ የመቅረት አጋጣሚ አለ። ማንኛውም ነገር ሁሉም ነገር ፍጹማዊ ይሆናል ተብሎ አይታሰብም። ነገር ግን ህጋዊ የሆነ ሰውና ህገወጡን መለየት ያው የትራፊክ ጽፈት ቤቱ ይሆናል። ለኔ ግን ያው ህጋዊ ሆኜ ነው እየሰራው ያለሁት። እሱን መለየት ቢቻል ጥሩ ነው ለኛም ማለት ነው። ለምን ህግ አክብረን መንቀሳቀስ እኛ ከህግ በላይ አይደለንም። እኛም ያስደስተናል። ግን ይሄ የመለየት ሁኔታና መስመር የመስጠት ህጋዊ የማድረግ እኛም ልጆቻችን በዚህ ነገር ተስተዳደር የምንመራበት ሁኔታ ቢመቻችልን ያው ለመንግስት የምንጠይቀው ነገር ነው ይሄ ማለት ነው። ሁሉም አንድ ነው አይደለም። ሁሉም ደህና ሰው እንዳለም ሁላ እንዳስተዳደሩም ክፉም ሰው ክፉም ሹፌሮች ሊኖሩ ይችላሉ። እኔ ለራሴ እንዲህ ምሽለኮልከው ሳየውም እናደዳለሁ። ወደ ሳይሆን ግዴታ ያናደደ ምክንያቱም በአንዱ ስም ሁሉም ስለሚጠፋ ሁሉም ስለሚያበላሽ ስምን ስለሚያጠፋ ግዴታ ትናደዳለ። ግን ያ የአስተሳሰብና የህሊና ጉዳይ ነው። ከጊዜም አንጻር ይሁን የትዕግስት ካለመኖር የሚሆን አላውቅም። በቃ ትዕግስት የለም። በቃ ሁሉም በቃ እኔ ቀድሞ ለመድረስ ወይም ደግሞ ቀድሞ ለመግባት እንጂ ቁሞ አሳልፋለሁ ደግሞ ወይ ደግሞ በሰላም ብደርስ ይሻለኛል የሚል የለም። በቃ ደርሳለሁ ዝም በቃ መንዳት ብቻ ነው። ሁሉም ከተሽከርካሪ ጀምሮ የሚያስብ ግንዛቤ የሌለው ካለም ግንዛቤ ይሰጠው። ከዛ ውጭ ያው ምን እንደምል አላውቅም። ከዚህ በፊት ባጃጅ አሽከርካሪዎች አንዳንድ ሰው ነበር እንዲጭኑ የተፈቀደላቸው። አሁን ግን ሁለት ሰው እንዲጭኑ ተፈቅዶላቸዋል። አሁንም ያን ሁለት ሰው የተፈቀደላቸውን በመተው 3 ሰው እስከ 6 ሰው የሚጭኑ ባጃጅ አሽከርካሪዎች አሉ። ተይዘው በደንቡ መሰረት የተጠየቁ አሉ። ከእንደዚህ ድርጊታቸው ቢቆጠቡ። የዚሁን ያክል ስንል ግን ሁሉም ባጃጅ አሽከርካሪ አንድ አይነት ነው ማለታችን አይደለም። በርካታ ደግሞ ጥሮች ወንጀል የሚሰሩትን አሳልፈው የሚሰጡ የሚያጋለጡ በርካታ የባጃጅ አሽከርካሪዎች አሉ። በህግና በስርዓቷ ከተፈቀደላቸው ቦታ ውጭ የማይንቀሳቀሱ በርካታ ባጃጅ አሽከርካሪዎች አሉ። እነሱንም ሳናመሰግን አናልፍም። በዚሁ አጋጣሚ ለህብረተሰቡ ምንድን ነው አሁን ይሄ ሿሿ የሚባል የሚሰራ ወንጀል አለ። በትራንስፖርት አገልግሎት በሚሰሩ ተሽከርካሪዎች፣ በተለያዩ መኪኖች ነው የሚሰሩ፣ በባጃጅ የሚሰራ። ስለዚህ ባጃጅ ውስጥ ከመግባታቸው በፊት ማየት ከሁለት ሰው በላይ ጭኗል ወይ ብቻውን ነው ያለው። ወንጀል ሊፈጸምባቸው ካሰቡ እንኳን ታርጋውን የሚያዝ ነገር፣ ታርጋውን ሲገቡም ሲወጡም ታርጋውን ቢያዩ እነዚህ ወንጀል ፈጻሚዎች ከህግ ጥላ ስር ማምለጥ አይችሉም እና በህግ ቁጥጥር ስር እንድናውል የህብረተሰቡም ድጋፍ በጣም ያስፈልገናል የሚል መልእክት ለማስተላለፍ። ውድ ተመልካቾቻችን፣ በንፋስ ስልክ ላፍቶ ክፍለ ከተማ ክልል አንዳንድ አካባቢዎች የሚስተዋለውን ትርምስና ደንብን ያላከበረ አዝማሚያ በተመለከተ ትራፊክ ፖሊስ ስላከናወነው ቁጥጥርና ስለወሰደው እርምጃ የዳሰስንበት ፕሮግራም በዚህ ያበቃል። ቸር ሰንብቱ። የወገን ደም ከንቱ እንዳይፈስ።